ዛሬዋን እንግዳችንን ድምጻዊት ዲና አንተነህን እቀበላታለሁ። ግቤኛ እንግዳ ተኛም ይሉሻል ሀገር ለምድር ማተኛው ነው ተደውልልሽ ሰሞኑን ማታማታ አቶሎ አልተኛም ብለሽኛልና ማታ ቶሎ ማተኛው ለምንድን ነው? ማታማታ በክለብ ስራ ማምሸት ስለለመድኩኝ ያው ቶሎ አልተኛም አመሻለሁ። ክለብ ብዙ ሰርተሻል? ክለብ አዎ የተወሰነ ጊዜ ሰርቻለሁ። እሺ የክለብ ህይወትሽንም እንመጣበታለን። እንግዳችን ዲና አንተነህ 4 ኪሎ እንጀምርና ግንፍል ላይ አንቺ ተወለድሽበት እናትሽን አይተሽ ነው ወደ ሙዚቃው የመጣሽው? አዎ። አንቺ ብቻ ነሽ ከአራት ኪሎ? ስለሌሎችም ድምጻውያን ነበሩ ያንቺ ጓደኞች አሉ? አንድ አይነት ቦታ ሰርተን አደግንም እንጂ ከዛ ወጡ ብዙ ድምጻውያን አሉ። ግን እኔ ያው ከእሸት ነው የጀመርኩ ህጻናትና ቲያትር ክበብ። እሸት እዛው 4 ኪሎ አካባቢ ነበር? አይደለም፣ ከዛ ትንሽ ርቀ ወደ 08 አካባቢ ነበር። ሌላ ቀበሌ ሄደን ነበር የምንሰራው። ተነሳሽ ሌላ ቀበሌ? እዛ ሙዚቃ ለመስራት ነው እሸት የምትሄጂው ወይስ ድራማ ትሰሪ ነበር? ሁሉንም፣ ሙዚቃ ብቻ ዘፈን ብቻ አይቻልም። እዛ ክበብ ውስጥ የሚሳተፈውን ነገር በሙሉ እንደ ትምህርት ቤት በለው። በቃ ሰዓት አለው፣ በሰዓት ገብተህ በሰዓት ነው የምትወጣው። ማርፈድ አይቻልም፣ ሁሉንም ነገር ትሳተፋለህ። ከሙዚቃ መሳሪያ ጀምሮ ቲያትሩንም ውዝዋዜውን። እሸት ግን እንደዚህ እንዴት በአማተር ደረጃ እንደዚህ የተጠናከረ ሆነ? የሙዚቃ መሳሪያ ሁሉ ነገር ያለው እንዴት ሆነ? የባህል መሳሪያ ሙሉ የተሟሉት ነበሩት ይመስለኛል። እሱም የንጉሱ ረታ ልጅ ነው ዳዊት። ብዙ ከቤተሰቡ የወረሰው ነገር ነው። ወንድሞቹም አሉ፣ ቆይቶበታል ይመስለኛል። እኛን ከመሰብሰቡ በፊት ብዙ አርቲስቶች አውጥቷል። ከዛ ብዙ ነበርን ደግሞ በዛ ጊዜም፣ ከኛ በፊትም የነበሩት ብዙ እንደነበሩ በፎቶ በምን እንትናያለን። ትንሽዬ ልጅ ነበር፣ ትንሽዬ ልጅ። ከዛ በኋላ ወደ ሜጋ ሄድሽው እንዴት ነው? እሸት እየሰራን ብዙ አምስታችን አንድ ላይ ነበርን። አራት ተወዛዋዥ፣ ያው እኔ ዘፋኝ ነኝ፣ አራት ሴት ተወዛዋዥ እና እኔ ማለት ነው። እና ልክ እሸት ሊዘጋ አካባቢ እንዴት እናድርግ፣ ሌላ የህጻናት አንፊ አለ፣ ህጻናትና ወጣቶች ቲያትር አለ። እንደ አጋጣሚ ያዛኔ ደግሞ አንፊ አዲስ ስለነበረ እዛ ሄደን ብንሞክር ይሻላል እና ምንትን ሞቶ ነበር፣ ማስታወቂያ ነገር ወጥቶ ነበር። እዛ ሄደን በዛ ነው አጋጣሚ ነው የገባ ነው። በዛ አጋጣሚ ነው ወደዛ ስቴጅ። እንግዲህ በጣም ብርቅ ሆኖብሽ ነበር አንፊ ስትገቢ፣ ሩጫ ነበረው ከግንፍሌ ተነስተሽ እዛ ድረስ መንገዱ እንዴት ነበረ? በጣም እኮ ያው ውስጥሽ እንትኑ ፍቅሩ ስላለ ነው። አድክምም እንዴ ከዛ እዛ ድረስ መሄድ በእግር? ይደክማል። እንደውም ከዛ ነው ግን አይታወቀንም። አንደኛ በግሩፕ ነው የሄድነው፣ አምስታችንም ልጆች ነን። እንደገና ለመፈተን ነው። ስለዚህ በጣም ደስ ብሎን እያወራን እየተጫወትን ነው የሄድነው። ብዙም እንትን አላለንም። በምን ተፈተንሽ ያኔ? ኖ እዛ ስልክ ስንደርስ ዘፋኝ ጭራሽ አይፈልጉም። ዘፋኝ የሚባል የለም ማስታወቂያ ላይ፣ ውዝዋዜ ብቻ ነው። ስለዚህ ሀሳባችን ያው እኔ እንደማልፈተን እነሱ እንደሚፈተኑ ነበር። ግን ደግሞ ቲያትር ክበብ ውስጥ እያለን እንሞክር ስለነበረ እስቲ ልሞክርና ከወደኩ ወደኩ፣ ካለፍኩ ደግሞ ያው ለዘፈን ሄደሽ በውዝዋዜ አንደኛ መውጣትሽን ሰምቻለሁና የሚገርም ነው። አንደኛ መውጣት የራሱ እኮ የሚገርም እኔ ያለፍኩ ሰው ለዘፈን ሄዶ በውዝዋዜ አንደኛ ይወጣል እንዴ? ራሱ እኮ የሚገርም ነገር ነው። በጣም ነበር የምትርገፈገፊው እንደነ እንዬ። አይ የልጅ ነገር ስለሆነ እና ደፋር ስለነበርኩ መስለኛል። ድፍረቴ ነው እንጂ አልችልም እንደነበርኩ እኔ ማምናለሁ። ግን እኔ አልፌ ሌሎች ሳያልፉ ሲቀሩ ያው የችሎታ ጉዳይ ሳይሆን ትንሽ ድፍረቱ መሰለኝ እድሉን የሰጠኝ ድፍረቱ ነው። እና የምን ብሔረሰብ እንደሆነ ብቻ የማይታወቅ የሆነ መውረግረግ ነገር ነው ያሳየሻቸው? በፍጹም አያውቀው ነበር። ከዛ እስከዚህ በኋላ ነው ወደ ክለብ ሄድሽው? አዎ እዛም ትንሽ ጊዜ ነው እኮ እንዳልኩ ለነገሮች ቶሎ ስለምጓጓ ሞክራለሁ እንጂ ብዙ ጊዜ አላጠፋሁም ማለት ነው። አንድ ቦታ ትገበልሽ ትጀምራለሽ ትይዋለሽ። ምክንያቱም በጣም የምፈልገው መዝፈንን ነዋ። ተፈትኜ ማለፌን መሞከሬን ነው እንጂ እያየሁ ያለሁት እዛ ጋር እንደማልቆይ አውቃለሁ ገና ስጀምር። አሁን ሁሉ ቦታ ለመሞከር ነው የምትሄጂው ማለት ነው አንቺ? እንዴ አይደለም። አሁን እንትን ብሔረ ቲያትር ፍሪ ሰርቪስ ሲሆን እሞክራለሁ። ፍሪ ሰርቪስ እድሉ ከተሰጠኝ ሞክሬያለሁ። የተወሰነ ሁለት ወር ምናምን ገብቼ በዘመናዊ ዳንስ ፍሪ ሰርቪስ እንትን ብዬ እወጣለሁ። ሙከራ ነው። በጣም ወድጄው አይደለም የማደርገው። እነዛ ዘፈኑን ነው ልቤ ላይ በደንብ ያለ ላይ ነበረው። ስለዚህ ይሄ ቀን እስኪደርስ ሞካክሬያለሁ። ሌሊት ነበር የሚሰራው። በጣም ይከብዳል። እንደ አጋጣሚ ግን ቦታዎቹ ይለያያሉ። እኔ ሮሃን በጣም የሚገርመን አብረውን የሰሩ ልጆች በሙሉ ልክ በጣም ስነ ስርዓት ያለው ቤት ነው። ዳዊት ጨቡደ ይባላል ባለቤቱ። ማርፈድ አይቻልም። በጣም አብሮ ስነ ስርዓትን አስተምሮናል። ስታረፍድ ወደ ቤትህም አትመለስም፣ ቅጣት ትቀጣለህ። ለሙዚቃ ስራ በሰዓቱ ነው የምትገባው። ሙዚቀኞቹ እርስ በርሳችን እንኳን ሌላ የተለየ አይነት ጓደኝነት እንዲኖረን አይፈቀድም። በቃ ስራውን ብቻ ነው። 32 ነን፣ 11 ዘፋኝ፣ በጣም ብዙ ሰው ነው። በጣም በፍቅር ተስማምተን እንደዛ ቤት ውስጥ በፍቅር ያሳለፍንበት ህይወት የለም። ደስ የሚል ጊዜ ነው ያሳለፍነው። ምናልባት አንተ ራስህን በሌሎች ነገር ውስጥ ወይ ስትጠጣ ወይ ሸውደህ ወደ ሌላ ቦታ የምትሄድ ሰው ካልሆንክ የምትሰራበት ቦታዎች እንደ ባለቤቱ እንደ ቤቱ ደረጃ እንደ ክላሱ
ስነ ስርዓት ያለው ቤት አለ። እንግዲህ እንደዛ ብዬ ጃም ማረግ የምትሉት ነገር አለ ናይት ክለብ አሁን እዛ ስነ ስርዓት ቢኖርም ወጥሽ ደግሞ ጃም የሚባል ነገር አለ። ሌላ ቦታ መሄድ እግረ መንገድ እየዘፈኑ የሚሄዱት አለ። በረፍት ቀን ነው ረፍት ሲሆን አንድ ቤት ጨርሰው እንጂ አንድ ቤት ጨርሰው ሲወጡ ሌላ ናይት ክለብ እስቲ ጎራ ብለን ጃም አርገን ለፍና ቢሉና እኔ እንደውም አብሬያቸው የዞርኩላቸው ጓደኞች አሉ ቁጭ ብዬ ጠብቃለሁ በረንዳ ላይ ምናምን ነገር ይደረጋል። እንትን ስለ አንዳንዴ ልጅ ስለምትሆን አታስበውም ነገሮች ሲሆኑ ሀፕን ሲያደርጉ ልትችላለህ እንጂ ከማድረጋቸው በፊት ግን ይህ ይሆናል ብለህ ይሄ አያስቀርህማ የሚደርሱት ነገሮች ታውቃለህ። እኔ እናቴ ብላኛለች ትችዋለሽ ወይ ከባድ ነው ክለብ ስለምትሰራ እሷ የክለብን ነገር ያሉትን ሰዎች በተለይ በእኔ እድሜ እሷ ስላልቻለችው በእኔ እድሜ ከባድ እንደሆን በደንብ ነግረኛለች። በግጥ ግን ካላየሁት እሺ ለማለት አልችልም ነበር። ከባድ ነው በጣም ዳማን ትንሽ ለመንደርደር ሙዚቃውን ለመጋበዝ ከዚህ ከስቱዲዮ የዛሬ ዲና ድምጽ ራሱ እንዴት ነው እሱ የሚለውን ይስሙትና እሱን ጋር እኔ ምንድን ነው የምልልሽ የሆነ ነገር ልበልልሽ በልልኝ አስቢኝ ስለምወደው ዘፈኑን ሙዚቃው ስለምወደው ዘፈኑን ወይ ታታ የኔማ ነገር አይ ከእሱ አይጀምርም። አይኔ ለመደና ፈልጎ ያጣ ሰው ማጣትም እንደጣ ሳይወድ ደረሰው ምን ይሉታል ታዲያ የኔን ቁሞ ማደር ሲታደሉ ቀርቶ ሲታገሉ መኖር ወይ ጣጣ የኔማ ነገር አተኛም ይልሻል አገር ወይ ጣጣ የኔማ ነገር አተኝም ይልሻል አገር ወይ ጣጣ የኔማ ሊያስታስተኝ አልችልም አበለሻሸሁት አተኛም ይልሻል አገር መጀመሪያ አሪፍ ነበርኩ እኮ ሁለተኛው ላይ ነው ያፈረስኩት አስባለሁ ብለህ እኔ አስቴርን እዛ ቤት አልዘፍንም ነበር እኔ ጥላሁንንም ይዘፍናል የቴዲንም ይዘፍናል እያንዳንዱ የተለያየ የተከፋፈለ ነገር ስላለን እንደገና ልክ በስነ ስርዓት በቃ በፕሮፌሽናል ስራ ስለሚሰራ እንዴ ሽልማት እንትን የለም ግን በጣም እድለኞች ነበርን ጥሩ ሰዎች ነው የሚመጡት። የማን ተጫዋች ነበር በብዛት እዛ? እዛ የኩኩን የነጻነትን አንዳንዴ ሱዳንኛዎች አፍሪካ ሙዚክ በዳንስ በመናም የሚሰሩ እንደሱ አይነት ነገሮች የብዙ ነሽ የሂሩት ማን የድሮ ነገር በብዛት የነጻነትንም እንደዛ ይመችሻል የድሮ ነገር? አዎ ዲና ስትታይ በጣም ዘመናዊ ልጅ ነሽ ዘመናዊ ድምቅ እና ግን ባህላዊው ላይ ነው አሁን ያለሽው ድምቅ በተለይ ያገው ምናምን አይነት ነገር ሌሎችንም ዘፈኖችሽን ሰምቻቸዋለሁና ወደ ባህላዊ ነገር ያደላል። ይሄ ነገር እንዴት ነው ወደ ዘመናዊ ሙዚቃ ለመምጣት ያስቸግርም ይሆን? እነዚህ በጣም አምሮ በቃ አንቺ ላንቺ የተሰፉ ናቸው እነት ነው ብልሽ አምሮብሻል ሁሉም ዘፈኖችና ከዚህ ወጥተሽ ወደ ዘመናዊ ሙዚቃ ለምጣ ብትይ ትንሽ የሚከብድ ነገር አይሆንም? እነዚህ ባህል ዘመናዊ ናቸው እንዴው በደንብ ባህልም እንደምንፈልገው በደንብ ባህልም ገና አልሰራንም እንዴው ያኛውንም ሁለቱንም እንዴው እንሰራለን መሀል ላይ ያለ ነው። ይሄ ራሱ ባህል ዘመናዊ ነው። በደንብ ወደ ባህሉ በደንብ ወደ ዘመናዊው ለመምጣት እንሞክራለን። አንቺ ግን ወደ ባህሉ በደንብ የምትሄጂ ነው የሚመስለኝ አሁን ባያያዝሽ ደስ ይለኛል። በጣም ነው የምወደው ባህል። ስለ የሆኑ አሁን ዘፈኖች ላይ ብዙ ትጫወቻለሽ ትዝታ ምናምንንም ልናነሳ እንችላለን። ዋው በጣም ነው የምወደው። ድሮ እንዴው እዛ ሮሃ በነሱ በነጻነት ትዝታዎች በዛው ትዝታዎች ነው የምሰራው ብዙ ጊዜ የብዙ ነሽንም እንደዛው ቀዝቃዛ ሙዚቃዎች አንድ እየተቀባበልን እንስፈን ትዝታ አንተ ጥሩ ድምጽ አለ እስቲ እንሞክረው። እሺ ቀልድብኝ። ያሬድ ሙዚቃ ትምህርት ቤት እንዴት ነው የሄድሽው? ከዛ በኋላ ያሬድ በጣም ትልቅ አንጋፋ የሙዚቃ ትምህርት ቤት ነው ብዙዎችን ያፈራ ነው እና እዛ እንዴት ሄድሽ? በምን ስራ ላይ ነበር እዛ እንትን ያልሽው? መሳሪያ ሙዚቃ መሳሪያ ነው ወይስ? መምህሮቹ የእናቴ ጓደኞች ናቸው። እነ አክሊሉ፣ እነ ታዴ፣ እነ ፈሌ ሁሉም በቃ መጥራት አልችልም ብዙ ናቸው። ግን ፒያኖ መምህር ነበረ አኪ በዛ ጊዜ አክሊሉ ዘውዴ እና ትምህርት መማር እንደምፈልግ ፍላጎቱ እንዳለኝ እናቴ ነገረችው። ተማሪዎች ከትምህርት ሰዓታቸው በኋላ እንዲማሩ አዘጋጅተው ነበረ ፕሮግራምና በዛ ሰዓት መማር እንደምችል ትምህርት ቤቱም ይከፈል ክፍያ እንዳለ ግን ለመምህሮቹ እንደማያስከፍሏት ነገሯት ለእናቴ። በዘመድ ገባሽ? በቃ በዘመድ በዘመድ ሳይሆን በሚፈለገውን ነገር አሟልተን የትምህርት ቤቱን ከፍለን ግን እነሱ በጓደኝነት ክፍያውን እንዳይቀበሉ ለራሳቸው የራሳቸው ክፍያ ነው የተውት ማለት ነው። አለብሽ አዳይ ብዙ ሰዎች ይዳለብ በጣም አለብኝ ብዙ እንከፍላለን ነው አልበሙ ሲሰራ እሱን እንከፍላለን። ከዛ መሳሪያ ተጫወትሽ? እዛ ሙዚቃ መሳሪያ? አዎ ፒያኖ ጀመርኩኝ እንዳልኩ በጣም እንትን አልኩ ጓጓው እድሉን ሳገኝ
ሁሉም መሳሪያ ነው የሚያምረኝ እኔ። በጣም ብዙ ሰዓት ማሳለፍ ስለቻልኩኝ እዛ ዛኛውም ክፍል እየገባው ትንሽ ከሁሉም ተነካከ በቃ በጣም ነበር የተባበሩ እንትን ያሉኝ አንዱን ነገር ካለኝ እንትን ፍጥነት አንዱን ነገር ቢስ ጥሩ ነገር ጥሩ ለደርስ እንደምችል ያስቡ ነበር። ግን አይረጋም ነበር ልቤ። የሆነ ነገር ትጀምሪና ወደ ሌላው ትሄጃለሽ። አዎ ከዛ ቮካል ኤክሰርሳይዝ ማሰራት ጀመረኝ ታዴ በሳክስ ድምጽ ምናምን ያለማምደኝ። በቃ ግን እዛ ውስጥ ያለኝ ስሜት ገብቼ ራሱ ስወጣ የሚሰማኝ ስሜት አንዳንድ ጊዜ ትምህርት ቤት ውስጥ ገብቼ ውጭ ሆኜ ራሱ ማዳመጥ ያለውን ነገር ደስ ይለኛል። በጣም ነው ደስ የሚል ስሜት ያለው። አሁን ልጅም ስለነበርኩ ይሆናል ይቆጭኛል አሁን በእውነት ያንን እድል ዝም ብዬ ማሳለፌ ማለት ነው። አሁንም እኮ ልጅ ነሽ ምንድነው ጥፍ ያለሽ ስለነበር ያቁሻል እኮ አድባጮች ያቁሻል። አሁንም ልጅ ነሽ ያኔ ጥሩ ድሜ ነው ይሄ ቶሎ ጭንቅላት ብዙ ነገር ይቀበላል። እና ፒያኖ ነካክተሽ ወጣሽ? ነካካው ጥሩ ነው መሞከር ጥሩ ነው አሁን እኮ በቃ ሁሉ ነገር መሞከር ብቻ መሆኑ ነው ችግሩ። አሁን ሙዚቃውንም ሞከርሽ አልበም የለም በነጠላ ዜማ ነካካሽ አለ ምን እንዴ ገና ሊመጣ ነው አሷል ገና እኮ ነው ግን አሁን መሞከር ብለሽ እንዳታቆሚ ሙዚቃውን ራስ አላቀው ግጥም ዜማ ራስሽ ትሰራለሽ? ዜማ ሞክሬ አላቀም ሞክሬ ጭራሽ አላቀም ግጥም ለራሴ ሳይሆን ዝም ብዬ እንዳልኩ በይ ዲያሪ ማስታወሻ ምናምን ብሎ ሰው እንደሚይዘው ነገር ያንተ ቤት አቀበት የኔ ቤት ቁልቁለት ምናምን ኮለል ቤት ልምጣ እንደ ብር ቀለበት አይነት ይመስለኛል። ግን እንደዛ ነው ስለዚህ ትጽፊያለሽ? እኔ ነኝ ግጥም የሚመስለኝ እሱ ነው። ደስ የሚል ነገር ነው። የኪነ ጥበብ ህይወት በጣም ብዙ አዝናኝ ነገሮች ይፈጠሩበታል። በአንድ ወቅት አንቺን ያጋጠመሽ በእውነት እኔ በጣም አዝናንቶኛል። አድማጮችም ይስሙት። አንድ ቦታ መድረክ ላይ ተጫውተሽ የተሰጠሽ ፖስታ ነበርና እስኪ የዛን ፖስታ ያን ቀን የሆነውን የመጀመሪያ መድረክ ነበር ያ? አዎ። እና የት ነው እሱ ንገራቸው እስኪ ጉዲሽን ይስሙልሽ። በኤግዚቢሽን በባዛር እንደዚህ ከፍተኛ ስራ የመጀመሪያ ነው። እሱንም በጸጋዬ እሸቱ አክሱማዊት ባንድ ስራ ሲሰራ እናቴ ጋር አብሮ ይሰራል። ብዙ ጊዜ ሰርግም ሲኖር ምናምን ስለሚተዋወቁ በፊትም ህንጻ ኮንስትራክሽን አብረው ስላሳለፉ ስለሰሩ ብዙ ጊዜ እሷም እንድትሰራ ይፈልጋልና አብራው ትሰራለች። ብዙ ጊዜ እኔ ሲሄድ ተሞከርኩ። በባንድ ጥናት አድርጌ ነው የጸደንያን ከተልሃለውና የበዛ ወርቅ መወደድ ካኮራ ሁለቱ ዘፈን ተያዘልኝ። እነሱ ነው ጥሩ እንግዲህ በዛ ሰዓት ጠብቄ የሰራሁት ይመስለኛል። አጥንተን ነው እናቴም ሰርታለች ጸጌም ሰርቷል እኔም ሰርቻለሁና ፖስታና ጽጌረዳ አበባ ነው መድረክ ላይ የተሰጠኝ የመጀመሪያ ሲሆን አበባው እዛ ፖስታ ውስጥ አለች አለ እንዴ ለብቻው ጽጌረዳ ነገር ነችና ፖስታ እንደዚህ ለብቻው ያምራል። በቀደም እንደ ያለ ፍቅር ደብዳቤ ይመስላል ደግሞ ውስጥ ያለው እንዴ ፍቅርም ባይሆን ደስ ይላል። ደስ ይላል አበባና ፖስታ በተለይ ፖስታውን ደግሞ ውስጡን ለማየት ያጓጓል። እስኪ ቴክኒሻኖቻችን ያዘጋጁልሻል አሁን አበባና ፖስታ ታሪኩን ጨርሽላቸው ሰጥቼሽ ነው ብትይ ምን ሆነ ከዛ በኋላ? ከዛ እየሮጥኩ በቃ ደስ አለኝ። በዛ ላይ ደግሞ ዘፈኑ ደገም ነገር ተብሎ ተደግሟል። የበዛ ወርቅ ዘፈን አት ነበር መሰለኝ ያኔና አረ ጸግሽ መጀመሪያ ሩጭ ወርጭ ጸግሽ ደገማሉ ስል ታዲያ እዚህ ምን ታረጋለሽ? ደገማ አንቺ ዘፈንሽ ደገማሉ ይደገማል። ደስ የሚል ነገር እሺ። እየሮጥኩ ርጄ ነገርኩት ልክ መሆን አለመሆን ለማጣራት እና ተመልሼ ደግመውታል ሙዚቀኞቹ። ከዛ ተመልሼ ዘፍኜ ነው ያቺን ፖስታ ያገኘሁትና ስወርድ በቃ በጣም ደስ ብሎኛል። ግን ለጸጌ እሸቱ ስጪው ነው የሚለው ፖስታ። በጣም ያሳዝናል። ያንን አበባ በቃ ለሱ ስጭልኝ ልጅ መሆን መድረክ ላይ ሆኜ እንኳን ላኩኝ። በጣም ያሳዝናል። ከመድረክ ላይ መላክ ያንቺ መስሎሽ ነበር? በቃ በጣም ወደውሽ አበባውን ለአንቺ የሰጡሽ መስሎሽ ነበር? በጣም ደስ የሚል ነገር። ሰርግም ላይ ትሰሪ ነበር አንቺ? በተለይ ሰርጎች ላይ ብዙ ነገር ይፈጠራል። ሰርግ ምንም ልክ ሲበሉ በሚበላ ሰዓት ሀሳባቸውን ወደ ሙዚቃ በማያደርጉ ሰዓት ነው የሰራሁት። ሲበሉ ነው የምትሰሪው አንቺ? ማለት ማረፊያ የለም ገና ስለማልችል አሁን በዛ ጊዜ ነው እንትን ጋሜ ምናምን የምንሰራው። ቀዝቃዛ ዘፈን ስለሆነ እነሱን ዘፈን በቃ ትዝታ ዘፈኖች ምናምን እንድለማመድ ነው እኮ እኔም የምትሰራው እናቴ ነች። ከእሷ ጋር ሄጄ ሙዚቀኞቹ ያስገቡኛል። የባዘር ሙዚቀኛ መሆን ነው በጣም የጠቀመሽ? አዎ ረዳኝ። እንጂ ወደዚህም ላትመጪ ትችይ ነበር ምናልባት አይታወቅም። የሰው ልጅ የህይወት መንገድ እናትሽ የራሳቸው ስራ ነበራቸው? የራሳቸው ማለት የሌላም ድምፃዊ ሳይሆን በእናትሽ የሚታወቅ ሙዚቃ አለ? የለም ጀምራ ነበረ አሉ ቤት ውስጥ አሉ። እሳቸው ምላች ለመሞከር እያሉ ነው እንደሚገቡት? አይደለም እሷ አንድ ነገር ከያዘች አንድ ነገር ብቻ ነው የምታደርገው። እንደውም ጎበዝ ናት። ጀምራለች ሰርታለች።
ግን አንዳንዴ ክለብ ስትሰራ በፊት ደግሞ እሷም ልክ እንደዚህ ብዙ ሰፊ ድሎቹ ስታገኝ አሰራም አሁን እሷ አጇ ላይ በጣም ብዙ ዜማና ግጥም አለ። ድሮ ለሷ ተብሎ የተሰጣት በጣም ጥሩ ዜማና ግጥም ደራሲዎች የሰጣት አሉ። በመሃል የሸገኔዎች ኮሌክሽን ሊወጣ ሲል ዳይቲ ፍሩ ጠራት። እሱን ኮሌክሽን ሰሩ። ዘን ይደርሳል የሆነ ነገር ይሆናል ምናምን ያው ይያረክ ተመጣለ። እነዛ ሰዎች ለምታዲያ አንቺ አትጫወቻቸው መሆን ማዘራሁን ወደ ሙዚቃው አይመለሱ ርቀዋል ዘመኖቹ። አሁን ዘፈኖቹ ወደ ዛሬ ዘመን መምጣታቸው በጣም እኮ ደስ ይላሉ። ግን የድሮ ዘፈኖች እኮ አንዳንድ ጊዜ ዘመን የማይሽራቸው ሙዚቃዎች አሉ። አሁን የድሮ ዛሬም ድረስ ወደን የምንሰማቸው ልክ ነ እሱን ወይ ሪሚክስ ነገር እንደምትሉት ተደርጎ በዲና ቢመጣስ? እንደሱ አላሰብንም እስካሁን። እስቲ እንግዲህ ግን አዲስ ነገር ነገርሽ እንኳን መጣሽ። አዎ እስቲ ያቸው ግጥሞቹን እውነት ዝም ብለው ከሚቀመጡ አረ በድምጿ ተቀርጾ እኮ ነው የሚል ነው እንዴ? አለ በድምጻቸው የተቀርጾ ተቀመጠ? አላ እሱን ወይ ማሻሻል ወይ ደግሞ አንቺ ደግመሽ ብትጫወቺው እንዶ ሞያዊ ለመስጠት ያህል ነው። የትኛው ነበር አንቺ የቀደመው ስራሽ? እዚህ ያለው የሰራሁት አይሱ ነው መጀመሪያ ስራ። አይሱ ትንሽ ይደስ ምትልሽ አፍሮ ነገር ስታሳዝን ትንሽ ልጅ ላት እሱ 15 ዓመት ልጅ ሆነ አይነት ነገር ትንሽ ነበር። ታምራለች የእውነት በዚህ አጋጣሚ ያቺ ልጅ ብቻ ታምረ ምናይ እንዳትኝ ዘራፍ እንዳት እሷ የመጀመሪያ ስራሽ ነበረች? አዎ መጀመሪያ። እነዚህ ነናማ ምናምን ናቸውን ድብልቅልቅ ያደረጉት አገሩን ብዙም አልወጣችም ነበር ያቺ? እሱ አልወጣች። ከዛ በኋላም እንደዛ እንደገባውም አሜሪካም የሰራሁት ስራ እንደነዚህ ጎልቶ አልወጣም። እኛ ሞክረን እንዴት ነው ወደዛ ይሄድ ነው ወደ አሜሪካ ከስራ ብዙ ፊት እድለኛ ነኝ እንዳልኩ እድላለኝ ሰው ይወደኛል እግዚአብሔርም ደግሞ ፈቅዶልኛል ብዬ ነው ማስበው እንጂ ሮሃ ውስጥ ካሉት ሙዚቀኞች ሮሃ በነገራችን ላይ ናይት ክለብ የነበረ ነው። ክለብ ነው ሮሃ ባንድ እንዳይመስል እኔ እንደው መጀመሪያ መስሎ ነበር። ለአድማጮቻችን ግልጽ ለማድረግ ክለብ ሮሃ ባንድ ሰርታለች እንዴ ብዬ እኮ ነው ጋሽ ዳይቲ ፍሩን ጠየቁት። እኔ ያኔ አላስተው ልጅቷን አውቃታለሁ አለ ጋሽ ዳይቲ ግን አላስታወስኳትም እኔ የት ጋር ነበር የቱ ጋር የነበረችው ልጅ ናት አለ ጋሽ ዳይቲ። ሮሃ ክለብ ነው ለካ ናይት ሮሃ ባንድ አይደለም ክለብ ነው። ከዛ እንዴት ነው እድለኛ የሆንሽ ወደ አሜሪካ ለመሄድ? ሙዚቀኞች ይመረጣሉ። የተወሰኑ ትዊስት ዳንስ የሚሰሩ ልጆች ነበሩ፣ አሌክስ እና ዘቢብ። ብቻ ሰባት ሰው ነው ለመምረጥ የመጡት ከአሜሪካን ሄኖክ ተስፋይ ቴቴ ሬስቶራንት። በዛ አጋጣሚ ግን ካሉት ሙዚቀኞች እኔ የተሻልኩኝ ሆኜ አይደለም፣ ሁላችንም ከእኔም የተሻሉ ልጆች ነበሩ። ግን በአጋጣሚ እድሉን ለእኔ እንዲሆን ያው ከእግዚአብሔር በታች ዳዊት እድሉን ለኔ ያድርጎልኛል ብዬ አስባለሁ። እንዴት ነው ወደ አሜሪካን ሀገር ብትሄጂ? አስቤው አላውቅም። የትም ሀገር ሄደሽ አታውቂም ከአሜሪካን በፊትም? አዎ እንትን የለኝም። አያቴም ስለነበረች ገና ከመታመማን በፊት የመውጣት እሷን ትቼ እንዲህ የርቆ የመሄድ ነገር አልነበረኝም። እውነቱን ለመናገር አሜሪካም እንደዚህ ተስፋዬ ወይ ህልሜ ምናምን ሆኖ አያውቅም። ቢሆንስ ብትሄጂ አንቺ አይሻልም ወይ ያለኝ እንደ ሀሳብ ደስ ይለኛል አልኩት። በቃ እነዚህን ዘፈኖች ዋና ዋናዎቹ ለልጆቹ ለዳንስ የሚመቻቸውን እኔ አልሰራውም ነበር፣ ሌላ ዘፋኞች ነበር የሚሰሩት። እነሱ ዘፈኖች አጥኛቸዋለኝ። በቃ ጨረስኳቸው። ሳናስበው በጣም በትንሽ ጊዜ ውስጥ ነው ጉዳያችን አልቆ ወደዛ የሄድ ነው። የመጀመሪያ እንግዲህ ከሀገር የወጣሽበት አጋጣሚ ነው ይሄ። በጣም የአሜሪካ ሰማይ፣ የአሜሪካ ምድር፣ የአሜሪካ ህንፃው ምኑ እንዴት ነበር የተከፈ? እንግዲህ አሁን ስቴጅ አሁን ባይተዋር ሰዎች ብዙ ነገር ያጋጠማቸዋል በውጭ ሀገር። በቀደም ሰምተሽው ከሆነ ሰማኸኝ በለው ሲንግ እንግዳው ነው ብዙ ነገር የሚሸራተተው መሬት አላል ሰዎች ሲሳሳሙ እያየሁ አለ ከንፈር ለከንፈር እንዴ አንዱ አበሻ ነው አለ እሷስ ፈረንጅ ናት ግድ የለም እንደው ባህሉን አታውቀውም ይሄ እንዴት እንደዚህ ያደርጋል እያለ አፈር ድሜ እንትኑ እየተሸራተተ እንደዛ ግር ያለሽ ነገር ይኖራል። በቃ ማንም ሰው አንድ ነገር እንግዳ ይሆንበታል አዲስ ቦታ ላይ ስቴጅ። እኛ ግር የሚያስብል ነገር ያልገጠመን ነገር አለን አብረው ሰው ሁሌ ወደ ቤት የሚያደርሰን የሚመልስንም ሰዎች አሉ። ያረፍንባቸው ሰዎች ደግሞ እዛ ብዙ የቆዩ ናቸው። እነ ሄኖክ ተስፋዬ የቴቴ ልጆች በጣም ይታወቃሉ። እነ ያሬድ በጣም ጥሩ ሰዎች ናቸው። ያረፍንበት ቤት ሁሉ ነገር ተዘጋጅቶ ነው የተቀበሉ። ስለዚህ ይሁን ምንም ወደዛ ወደዚህ ግራ ያጋባን ነገር አልነበረ። እኔ እንደውም ከሄድኩም በኋላ ብዙም ደስተኛ አልነበርኩ። እርግጠኛ ነኝ 6 ወር ቆይቼ መለሳለሁ ነበር የምለው እንጂ ይሄን ያህል ጊዜ እንደዚህ የሚሆን አልመሰለኝም ነበር። አሁን በዛው በሄዳችሁበት ጉዳይ ነው እንደ 10 ዓመት ሙሉ ጭልጥ ብለሽ የቀረሽው ነው ወይስ እሱ አልቆ ጉዳዩ በቃ ጥፍ አልሽ? እዛው በዛው ነው እንጂ ነው ሲወስዱን ራሱ የኛን ነገር የኛን ታሪክ ወይም የኛን ህይወት
ለማስተካከል ነው እንጂ በሙዚቃም የሚሰሩ ሰዎች አይደሉም። ግን ሬስቶራንት ውስጥ ትንሽ ጊዜ ሰርተናል። ኮንሰርቶች ምናምን የተወሰኑ አሰርተውናል እንደሄድን ሰሞን። ትዊስቱ ደግሞ ዳንሱ የሚደነሰው በዛ ጊዜ አዲስ ስለነበረ እንደ ሰርከስ ነገር የሚያሳዩት ሁለት ወንድና ሴት የሉም ሮሃ በጣም ይታወቁ ስለነበረ በእነሱ ነው የሄድነው። በቃ እኔ ሰባት ሆነን አንድ ላይ ሄዳችሁ በቃ አሁንም እዛው ነው ያላችሁት ማለት ነው? 10 አመት ሙሉ ይሄንን ስራ ነው የምትሰሩት በተለያዩ ሬስቶራንቶች ውስጥ? አይ ሄደን አንድ አመት ከነሱ ጋር ሰራን። ከዛ በቃ የመጀመሪያው ጓደኛችን አረገዘች፣ ተለየችን ማለት ወጣሽ ከዚህ ሙያ ተበርግዝና ተለየች። አዎ ሁላችንም በቃ በራሴ ከሌ በሞት ከዚህ ዓለም ተለየ ነው የሚባለው። በርግዝና ተለየች ይደፋ ተለየ ነው ለእንትኑ አንደኛው ለስራው ይላው ትዊስት ሰርከስ ነው የምትሰራው። አይሆንም በርግዝና ካርክ እንዴት ይሆናል? አይሆንም። ስለዚህ እሷ የልጅናት ሆነች። ሌሎቻችንም በቃ በሌላ ስራ ይግድ ደግሞ ሙዚቃ ብቻ ይሰራም ነበር ሌላ ስራ መስራት ስለነበረብን ወደ ሌሎች ስራዎች ተሰማራ። አንድ ብለን ጀመረን ይወጥ ማለት ነው። ሌላ ስራ አቻም ባቡር ላይ ነው የምትሰሪው? አይደል እኔ ኮፊ ሾፕ ሰርቻለሁ። መሰራው ኮፊ ሾፕ ነበር። ተለያየ ስራ ሰርተናል። እንደሄድና አበሻ ቤቶችም የተወሰነ ጊዜ የተወሰነ ሰርተናል። ሁላችን ባቡሩን ከዳ መጣሁት ይሄን ባቡር ሌላ ወዳጅ አለኝ ባቡር ላይ የሚሰራ ዘይ ነው። ባቡር ላይ ሰራለ ሄደው እንደዚህ በጥበብ እንደው ያላ ነገር ቴክኒክ ባለው ቴክኒክ ነገር ነው። ስማ ጥሩ ነው። እዛ ላይ እሱን የሚሰራው ጥሩ ስራ ነው። አሁን አሜሪካኖችን እስቲ በተለይ እዚህ ኢትዮጵያ ላይ ያለነው አስተዋውቂን እስቲ። ብዙ ነገሮች አሏት ለዲና ልዩ የሆነብሽ የተለየ አይገርምም እንዲም አለ ምናምን የሚያስብሉ ነገሮች ምን አሉ? በአስር አመቶች ውስጥ ያይሻቸው እኔ የገረመኝ የህይወቱ ልዩነት ነው። እዚህ በጣም በቃ ቀላል ስለነበር በጣም ንደነገጥ ነው። ፍጹም ከግምታችን ውጭ ነው የሆነው። ሙዚቃ መስራት፣ ክለብ ሰርተህ ቤት መተህ ቁርስ መብላት፣ መተኛት፣ በፈለክ ሰዓት ተነስተህ መውጣትና ጧት ተነስተህ ስራ መግባት፣ በዚያውም በቃ በጣም ኃይለኞች ሰዎች በሆኑበት ቦታ ላይ ስራ፣ እዛ ሲሪየስ ነው። ሰዓትም ምንም ሁሉ ነገር ተወስኖ ሲሆን በጣም ለመቀበል ይከብዳል። እድሜያችንም ነው መሰለኝ ብዙም ዝግጁ አልነበርንም። በጣም ነበር የምንከፋው። ብዙን ጊዜ ያስከፋችሁ ነበር? ይከፋሃል። የሚያስከፋ ነገር የለም። እንትኑን ያለመቀበል ችግር ግን ያስከፋሃል። ያለብህን የህይወት ለውጥ ያለመቀበሉ ችግር አንተን ሊያስከፋህ ሊያስለቅስህ። ጠዋት ተነስተህ ቁርስ ቀርቦልህ እጅህን አልጋ ላይ ታጥበህ የምትበላ ከነበርክ እዛ ሄደህ ቆሻሻ ማውጣትም ሆነ የሆነ ነገር መስራት እንዴት እኔ የምትለው ነገር አለ። መጀመሪያ ላይ አንቃ አትቀበላቸው። ስትቆይ ነው አእምሮህም እያደገ ሲመጣ ልክ እንደሆነ እንዴ መልክ ይሄማ ቆንጆ ነው የወደድከው የምትመጣው ስትቆይ ነው እንጂ ኃላፊነቶች ሲመጡብህ ቤት ኪራይ መክፈል ሲኖርብህ እንዴ እንደዚህ ማድረግ የምትችል አይመስልህም። ትፈራለህ። ፈሪዎች ነን በቃ አልለመድንም። በቤተሰቦቻችን ሰፖርት እየተደረግን ስለነበር ነው እነትሽ ነው በፍጹም አንቀበለውም። በእኔ ራሴ አሁን ሳየው ዞሬ እኔ እንደዛ ይኖርኩት ነው የምለውና የሚከብዱ ነገሮች ታ አሁን ላይ ግን ስታስቢ እንኳን ሆነ ነው ደግሞ መስራት እንኳን ሰራሁት ማንኛውንም ነገር ሳልቅ መስራቴ ደስ ነው እንጂ ሚለ ዶላሩም ደግሞ በገፍ ነው። ሲዛሬ እራት እንገባበዝበታለን ስድራት እንገባበዝበታለን። ከእነሱ ከአሜሪካኖች ዲናዬ ንገሪን እስቲ ምንድን ነው መማር? አሁን ቅድም ጥሩ ነጥብ ነው ያነሳሹ። እኔ አሁን ጠዋት ቁርሴ ተዘጋጅቶልኝ በልቼ የምወጣ ሰው እዛ ጽዳት ምናምን ነገሩ ስለምንድን ነው የምገባው? እንደ ክብሬስ ኩራቴስ አይነት ነገር አለን። በፍጹም አውልቀን ልንቶ የሚገባ ነገር ነው ይሄ ነገር። ሀገራችንንም ከፍ አሁን እነዚህ የሰለጠኑ ያደጉ ሀገሮች ናቸው እና እነሱ ከደረሱበትም ከዛም የላቀ ደረጃ ላይ ሊያደርሰን የሚችለው ይህን መጋፈት ስንችል ነው ብለሽ የምትነግሪያቸው ምን አለ ለአድማጮች? እኔ በራሴ ካየሁት እዚህም ሆኖ ሰው ባለበት ሁሉ ማድረግ ይችል ነበር ያልኩት። ለካ ሙዚቃም እየሰራው ቀንም ሌላ ስራ መስራት ይችል ነበር። እዛ ሬስቶራንት ውስጥ የማስተናገድ ልምዱ ያመጣሁት መስራት የቤት ኪራይ መክፈል አለብኝ ብዬ ነው። የምታርፍበት ቦታ እንደሌለ ስታውቅ የምትገባበት ስራ አይደለ መስራት በጣም ጥቅም አለው። በቃ ስራን አለመናቅ ማለት ነው። ሰው ከቻለ የምታርፍበት የምትቆይበት ጊዜ ሲኖር ትምህርትን የመሰለ ነገር የለም። ተምረህ በተማርክበት ነገር እንድትሰራ ትሆናለህ። እስቲ እየተማርክም መስራት ይቻላል። ቤተሰቦችን ደግሞ መርዳት የምትፈልግ ከሆነ ብዙ ሰዓት እዛ የሰራህበትን ሰዓት ሌሎችም በእድሜዎቻችን ማኑ ቁጭ ብለህ ያሳለፍከው ጊዜ ዴ ለካ አንዷ ሰዓት እንዴት አይነት ውድ እንደሆነች ስታውቅ እዛ በጣም ይከብዳል መቀመጥ። እውነት ነው። እንግዲህ ትናልሽኝ ሆድ አስባስሽኝ። አሁን እኔ በዚህ በአርባ ዓመት እድሜ ሰላሳውን እኮ ቁጭ ብዬ ነው ያሳለፍኩት። ሰላሳ ዓመት ሙሉ ቁጭ ብዬ በጣም ያሳዝናል። ሆኑት ግድ የለም እሱን መመለስ አይቻልም ያለፈን ጊዜ። አሁንም ግን አልመሸም ብሎ መጀመር ይቻላል። ምናልባት ሙዚቃው ላይ ትንሽ አሁን ዲና
ዝነኛ ዘፋኝ ነሽ ድምጻይ ነሽ የሆነ ካፌ ውስጥ ደሞ ስታስተናግጂ ምትታይ ችግር ነው ማንንም አያስቀርም። ግን የለም እኔ እንደሱ አላምን ማሁን ባለፈው ዘፈኖችን ከሰራው በኋላ እኔ ልጄን እስከምወልድ ድረስ 8 ወር ከ15 ቀን እስኪሆን ድረስ በስራ ነው ያሳለም። እዛ አሜሪካ ውስጥ ነው ሰራ ስኖም ሲሆን ሰርቼ ነው በትራንስፖርት በባስ ሄጄ መጥቼ ምናም ሰርቼ ከቤቴ ቅርብ ነው የምሰራበት ቦታ። አንደኛ እንደ የድሮ ስሜት አይደለም አሁን ያለኝ። ስራዬ ለኔ ክብሬ ነው፣ ስራዬም ኑሮዬ ነው ብዬ ነው የማስበው። እና ሙዚቃውን ሰርተ የሚኖርህ ስም ይኖራል። አሁን ናማን ከሰራን በኋላ አንዳንድ ጊዜ በአገርም ጉዳይ በሚገጥሙ ጉዳዮች ስራዎች መሰራት አልተቻሉም ነበር። መውጣት አልቻልንም፣ ኮንሰርትም ምንም መሰራት አልተቻለም። ክለብም ደግሞ ከምትሰራ ስታስበው እኔ ስራ ለምጃለሁ፣ ለምንድን ነው አንድ ቀን ሙዚቃ አሁን ተመልሶ ኮንሰርት ሰራለሁ ብዬ ቁጭ ማለት ስላልነበረብኝ ወደ ነበርኩበት ስራ ሄጃለሁ። እና የሚያገኙኝ ሰዎች በጣም ነው የሚደነግጥ፣ እንዴ ምንድን ነው ለምን አያስደነግጥም እኮ መስራት አለብህ አይደል? ቁጭ ብለህ ደግሞ የግድ የሆነን ጊዜ መጠበቅ የለብህም። እኔ ግን ደስ ነበር የሚለኝ፣ እንዲሁም አውርቼ ምናምን ይሄዳሉ አስረድቻቸው። የግድ አሁን የሙዚቃ ስራ ሲሆን የካሽ ስራ ነው የሚሆነው፣ በካሽ ነው የምትከፋፈለው። የኛ ስራ ለልጅ ትምህርት ቤትም ቢሆን የወረቀት ስራ ያስፈልገኛል፣ ለቤት ለምትከፍለው ፔስታ ያስፈልጋል። እና እንደሱ አይነት ነገር ስላለ ነው ብለህ አንዳንዶቹን ታስረዳቸዋለህ። ግን አሁንም ተመልሼ መስራት አይቀርም። በቃ ባሪስታ ነገር አይገኝልኝ ይገኛል፣ አይጠፋም። እስቲ ፈልግልኝ የሆነ ነገር። ጥሩ ነው። የስራ ባህልን በቃ መውሰድ አለብን እኛ ሀገራችን ለማሳደግ እኛም ለማደግ ነው። ኢትዮጵያውያን በውጭ ሀገር እንዴት ነን? በጣም ጥሩ ነን። ያው በሀዘንም ሙዚቃ ስታዘጋጅ በሁሉም ነገር ትገናኛለህ። ብዙዎቻችንም ሜሪላንድም ብዙ አሉ፣ ቨርጂኒያም፣ ዲሲም ሁሉም ቦታ ብዙ ስለሆነ ያው እንገናኛለን። የእነሱ ሀገር ሰዎች የእኛን ሀገር ሙዚቃ የለመዱት ነው ይወዱታል እየገቡ ያሉ ወይስ ኢትዮጵያውያን ብቻ ናቸው የሚመለከቷችሁ? እዛ እኔ ያለሁበት አካባቢ ሀበሻ ብቻ፣ በብዛት ሀበሻ ነው። ሁላችንም ብዙ ሙዚቀኞች ሀበሾች፣ ሌላም ስቴት ሄደን ስንሰራ ሀበሻ ቦታ እንጂ እንዲህ ከኢትዮጵያ ውጭ እንትን አላልኩም አላየሁም። ልጅሽ ነው የወለድሽው አሜሪካ ነው። የሁለት ዓመት ልጅ ነው ያለሽ አይደል? ይደግልሽ። በልጅነትሽ ራስሽ የማያምርሽ ነገር የለም፣ ፒያኖንም ምኑንም ትነካኪያለሽ። እና እርግዝናና አምሮት አሜሪካን ሀገር ምንድን ነው የሚያምረው? እዚህ ሲያረግዙ ሴቶች ጥቁር አፈር አማረኝ ይላሉ፣ ፍርፍር እንደዚህ የኔ ቤቴ ፍርፍር ሁሉ ያብራል ይባላል። ቆይ እንደውም ኮሜዲያን ቤት ዮሐንስ ምን አምሯት ምን እንደተባለች ላሰማሽ። እርግዞኝ እኔ በጣም የሚያምረኝ የሞባይል ካርድ ነበር፣ ደግሞ የመቶ ብር ብታይ፣ የመቶ ብር ለመሰለ በጣም አውራት እፈልጋለሁ። እና መጨረሻ አካባቢ መጀመሪያ ብዙ እንቅስቃሴ ይፈቀድልሃል፣ በኋላ ላይ እየደከመ ስትመጣ ቤትህ ነው የምትሆነው። እኔ ደግሞ ብዙ ማህበራዊ ነገር ለምጃለሁ፣ ጓደኞቼን ምናምን እና እነሱ ማውራት ስለምፈልግ ምን አማረሽ ይዘውልኝ ሊመጡ የሆነ ነገር ስጠይቁኝ እኔ የሞባይል ካርድ አማረኝ ነው እንዲህ ከቴሌን ያረገዘችው ቤት ነጋግሪን በቀጭኖ ሺቦ በስልካ ነጋግሪን በቀጭኖ ሺቦ ትዝታ እንዲመጣ ደርቦ ደራርቦ ትዝታ እንዲመጣ ደርቦ ደራርቦ ያባርሽ። አንቺ አሜሪካ ምንም ያቅም አእምርም እንዴ እንዲህ አእምሮት የሚባለው ነገር ምንድን ነው? አሁን ማመን ማለት ነው። የማይሆን ነገር ቢያምረኝ ከየት አመጣለሁ? አይ ሳትፈልጊ ነው የሚያምረው እኮ። አላማረኝም። ሲወልዱ የማይገኝ ነገር ሁሉ ያምራቸዋል ሴቶቻችን። ምንም አላማረኝም። እንዲያውም እኔ ውሃና ቺፕስ ብቻ ነው የምጠጣው። በላውም ቺፕስ ብቻ ነው። ጠጭሽ፣ አሁንም ጠጭሽ። ጠጣለሁ። ውሃ ብሽ ነው። ከዛ በኋላ እንግዲህ ናማ ነው የመጣው ዘፈን ሲወጣ በጣም ልዩ ነው የሆነው። በዛ ላይ ክሊፕ ወጣም ንገሪልኝ። ከሰሙንም እነዛ ተወዛዋዦች በሙሉ ከየት ነው የተገኙት? በጣም ነው የሚያምሩት ናማ ላይ የሚወዛው እና ቢዩት አንድ ግሩፕ ቡድን ናቸው። የራሳቸው የዳንስ እንትን አላቸው ወይስ በቲያትር ቤት ነው ያገኙት? ቲያትር ቤት አብረው ነበር የሰሩት። እዚህ ወንዶቹም ሴቶቹም በጣም የሚገርም አይነት እንትን ነው የሚያሳዩት። ግን አሉ፣ ብዙ ከነሱ በላይ ቁጥራቸው የሚጨምር አሉ። ያው ሁሉም ላይ የተለያዩ አይደል የሚገቡት? ለአንዱ ስራ የምትመርጠውን ያህል ሁሉም አሉ። በጣም ብዙ ተወዛዋዥ አለ። ብዙ አርቲስት ነው ያለው አሜሪካን ሀገር፣ በተለይ እኛ ያለንበት አካባቢ። እዛው ላይ የተሰራው እሱ ክሊፕ እንትን ነው የሚመስለው፣ እዚህ አገው ምድር አገው ምድር ወደ ጎጃም አይነት አካባቢ፣ ምክንያቱም አገውኛም ነገር ስለሆነ አሜሪካ ውስጥ ነው የሰራችሁት? ልጆቹ እዛው ነው የሚኖሩት በሙሉ? ሁሉ ጎበዞች ናቸው በጣም በእውነት። በውጭ ሀገር ሆኖ እንደዚህ ኢትዮጵያን ባህል በጣም ልብሱ ነው ከዚህ የተሰራለ ልብስ። አሁን ምን ይዘሽላቸው? ምን እንላክላቸው? ስቴጅ ከዚህ ያው ለስራ የሚሆን ነገር እንወስድላቸዋለን። ትነግሪኝና አንዳንድ ነገር እንቋጥራ። በሶ አይ አለ፣ እዛ እኮ በሶ ብላ ብላ አለ እንዴ? አለ ብዙ አይነት አለ።
ቆሎ ምናምን በቃ ተለመደ ይከካል አሜሪካ ውስጥ። አረ አለ አለ በጣም ብዙ ነው አሻሮም አለ አለ አሻሮ አለ እዛ ወለት አሻሮ በስነ ስርዓት አሻሮ እንኩሮ ምናምን ነገሮች ሁሉ ጠላ ይጠመቃል። አዎ አሜሪካ ጠላ ለመደች በእውነት የሌለ ነገር ይሆናል እንዴ ገርመኛል። አረቄ ምናምን ሁሉ ሎካሉ አረቄ አላየሁም ግን አሁን ያልኩ አሉ። ወለት ጠላ ምናምን አለ አላው ቤት ውስጥ ነው የሚጠበቀው ወይስ ጠላ ቤት በሄደህ የምትገዛበት አለ? ባል ሲሆነው ጠጅም ጠላም ተዘጋጅቶ የሚሸጥበት አለ። የእውነት በቃ የእውነት ጠጅ ነው በደንብ። አዎ ውጪ ሲሆነው ኮዝም ብሎ አርቲፊሻል ነገር አረ አርቲፊሻል ዲሲ ልክ በእኔ በደንብ እዛው ነው የሚዘጋጀው እንጂ ከዚህ እየተላከ አይደለም። እዛው ተሰናድቷል አሻሮ ካለ እኔ እንጃ ከዚህ እየተላከ ይሁን እየተሰናዳ እሱ ግን ይሸጣል። በቃ ጠላ ግን አይቻለሁ። አዎ በደንብ አይቻለሁ። ይገርመኛል ጠላ እኮ አሁን ከዚህ እየጠፋ እኮ ነው። እንደ ድሮ አዲስ አበባ ውስጥ በጣም ብዙ ጠላ ቤት 4 ኪሎ ብዙ ጠላ ቤት ነበር። ትዝ ይልሻል ያለ ጠጅ ቤት ጠላ ቤት አንቺ አንተ አልተገናኘንም እንደ ካንቺ ጋር እኔ ጠላ እንኳን ብዙ አልወድም። ጠጅ ነው ተጁ ይሻላል። እሺ ጠጅ ትወጃለሽ? ምንም አይለኝም ደስ ይለኛል። እና ጥሩ ጠጅ አለ አሁን እዛ አሜሪካ ውስጥ? አዎ አለ አሉ እንደ ቦታው ይለያያል ግን ብዙ ሁሉም እዚህ ያሉት ነገሮች በሙሉ አሁን እዛ ለኛ በቅርባሉን ይሄ ነገር የቤትህ እንዲሆን ካልፈለክ በስተቀር ሁሉም ነገር ልክ እንደ አዲስ አበባ ነው። ደስ ይላል በጣም። እንደው እንደኛ ሀገር ሰክሮ በደንብ መንቀባረር አለ። ምን አባሽ ያገባሽ እኮ እቺ ድምጽ አይለችም እንጂ አለ እንትን ነው ህጉ ጠበቅ ያለ ነው። ጠጅ ጠጥቼ ነው ብሎ ሪ የለም አይደል? አንድ ሰካራም ቅብርር ያለ አስፋልት ላይ ካልሄደ ነው ይላል መንቀባረር መሄድ ይችላል። ድምጿ ብቻ ነች ፉከራው አረት በቃ ነው ምናም ተሱ እንደክሱ አቤቱ ገብቶ ነው በቃ ታጣው እዛ በጮህ ምናም ካለበት እዛ ማይ ሚስት ደግሞ መደብደብ ምናምን አይነት አይታሰብም። በተለይ ለሴቶች ልዩ ነው አሉ ክብሩ በጣም ለሴቶች ተመስገን። አዎ በጣም አሪፍ ለሴቶች አሪፍ አገር ለሴቶችና ለህፃናት በጣም አሜሪካ ትልቅ ክብርና ትኩረት ትሰጣለችና በረባ ባረባው ትንሽ እንደው በቃ ገልመት ካደረጓችሁ መደወል ነው አሉ 911 አይደል? ይለያያሉ። ሁሉም ሴቶች ሳይሆን አንዳንዶቹ ግን ጥሩ ላልሆኑ ወይም ደግሞ ጥሩ ለማይሆኑ ሰዎች ያኛው ሀገር መድኃኒት አለው። ጥሩ ሆኖ ግን አንዳንዴ የሰው ልጅ ባህሪ ይለያያል። ሴቶች ጥሩ ላይሆኑ ጥሩ ባህሪ ይላቸዋል። ምን ነው አልበዛም እንዴ ብላ በደወለች ቁጥር እስቲ ሰላማዊ ባል እየተንጠለጠለስ የሚሄድበት ነገር ልክ ነው እንዴ? እሱ ልክ አይደለም እኮ እንደዚህ ጥሩ ሴቶችም ጥሩ ሳይሆኑ እኮ ወንዶቹ ይሄን የማድረግ መብትም አላቸው። የሴት ብቻ አይደለም ወንድ አሁን 911 ደውዬ አንቺን ማስወሰድ ይችላል። እንደ ሴት ልጅ ብልሃቱን ከተጠቀምክበት እኛውም አድርገን አሳምነን ነው እንዲወስዱ ማድረግ። ወንዱ ያንን ብልሃት ከቻለ ማስወሰድ ይችላል። እውነት ደውሎ በቃ ማመን ግን አለበት። ከች ነው ምንም ጊዜያ እንደዚህ አላገጠመኝም ግን አዎ። ስለዚህ አሁን አንቺን እዚህ በጤፊ ጮል ጮል ማድረግ ነው ቶሎ እዚህ ላይ ነው አሁን ከዛ ስለማይመጡ አይቼሻለሁ። እንትን ላይ ሚኒሶታ አስር አወቀን የሰላሌውን ስትጫወቺ ሚኒሶታ ላይ አየሁሽ። አላየሽኝም? ከኋላ የነበርኩት እኔ ነኝ። አላየሁ እኔ በቴሌቪዥን ያየሁት ሚኒሶታ። እንዴት ነበር ያ መድረክ? ቀደም ሲል ስትነግሪኝ መነሻሽ እነ ነጻነት ነበሩና አስቴር ነሽ ግን እዚህ ጋር የምትጫወቻት ያን አስቴርንም ትሞክሪያት ነበር? የሰላሌው ስነካው ነበር እንደ ቀሪ ሊሻል ብዬ ነው አሉ። አሁን ለምሳሌ ሁሉ ማልችላቸው ዘፈኖች ይበዛሉ አስቴር እንጂ ሞክራቸው ደግሞ ነበሩ። እናቴ የአስቴር ሙዚቃዎች ነው በብዛት የምትጫወተው እና በፊት ኢንተርቪው ላይ እንደተናገርኩት በጣም ተጽዕኖ ነው በአስቴር ዘፈን ተጽዕኖ ነበር እኛ ቤት። ሌሎች እንጂ አስቴር ሲሆን እንዲዘፈን አይፈለግም ነበርና ግን እዛ ሲሆን ደግሞ የተለያዩትን ትሞክራለህ፣ ትወደዋለህ፣ የምትወደው ነው እንዲሁም ጆሮህ ላይ ያለ ነው ጭራሽ። ከዛ በቃ ያው ወደ አስቴር እንደ መዳፈር ነው የሚሆንብህ መጀመሪያ። ግን ሰዎችም ሲሰሙት አረ ጥሩ ነው ቆንጆ ነው አላንተ የሚታወቀሃል አስቴር እዛ አካባቢ ከሌለሽ ምን አስፈራሽ አንቺ? አይ ጥሩ ካልሆነማ ማህሙድን በነገራችን ላይ ዲና አንድ ቀን ማህሙድን የተጫወተ አንዱ የሆነ ዝግጅት ላይ በጣም ጎበዝ ነው በእርግጥ ይሄኛውም ድምጻዊ እሱ ራሱ እዚህ ቀርቦ ተናግሮታል። ማህሙድን አጥምቶ ሄደው ወደ 7 እንደዚህ ሰርግ ላይ ነው 7-8 ዘፈን የማህሙድን ብቻ አጥምቶ ነው ሄደውና ማህሙድ በአጋጣሚ የሰርገኞቹ ዘመድ ሆኖ ተጠራ። ሊዘፍን አይደለም ዝም ብሎ ድንገት እንግዳ ዘመድ
የአጎቴ ምናምን ልጅ ተደራለች ብሎ ማህሙድ መጥቶ ቁጭ እንዴ ማህሙድ እኮ የሙሽሪት ዘመድ ነው መጣ ተባለ። ታዲያ ማህሙድ ይያለማ ሌላ ሰው እንዴት ይዘፍናል? ጋሽ ማህሙድ ያው ለዘመዶቹ ክብር መድረክ ላይ ወጥቶ ያ ልጅ አጠናው ሸከሸከው አለ ቢላ አባቴ ይሰራ ነው ምን አባቴ ይሰራ ጠራ ያጠናውትን በሙሉ እንደው በጸሎት አንድ አስቀርልኝ አለ። ማህሙድ ደግሞ መድረክ ያዘ ረጅም ሰዓት መጫወት ይችላል ያጠናውን በሙሉ አንቺ ስትዘፍኝ እንደዚህ የመጣ ሰው የለም አይደል? አይ ማንም የለም። ስለዚህ አስቴር ከሌለሽ መሸክሸክ ነው። አይ ባትኖርም ጥሩ ካልሆነ ለራስህ የሚታወቀህ መስራት አትፈልግም። ለዛ ነው እኮ ሁሉንም ነገር የማትሰራው። ተመርጦ የሚሰሩት እኮ ጥሩ የሚሆኑልህን ድምጽ ላይ ሲሆን ይታወቀሃል። ልክ ሲመጣ ትንሽ እንኳን የማይሆን ከሆነ መተው ነው። አሁን ይሆንልሻል አስቴር ትሰማሻለሽ። አይ አትስማ። ይቅር አይደለ? ዩቲዩብ ላይም የተለያየ ነገር እያየሁ ነበር። አይተሻቸዋለን አንዷ የሆነ ቤት ላይ እንዴት እንደምትደንስበት አይተሻታል? አዎ ብዙዎቹ ደንጥን ይልኩልኛል። የትኛው እንደሆነ እርግጠኛ አይደለሁም እንጂ የተወሰኑት ይልኩልኛል። አበደች። በጣም የሚገርም የት ሀገር እንዳለች አላውቅም። ያቺ ልጅ የሚገርም እኮ ዳንስ ነው የምትደንሰው በዚህ ዘፈን አይተሻት ከሆነ። አንድ ደግሞ ትንሽ ልጅ የሆነ ትንሽ ልጅ ህፃን ልጅ ይሄን ሲዘፍነው አላየሽ እንዴ? አይቻለሁ። እዚህ ሀገር ያለ ልጅ ትንሽ ህፃን ልጅ ብላ እንዴት እንደሚያበዛ በጣም አድማጮችም ይሰሙታል። እዚህ ጋሜ ላይ የማርታ ኃይሉ ዘፈን ነው። የማርታ ጋሜ የሚል ተጽፏል ጭንቅላትሽ ላይ በጸጉርሽ። አሁንም ጋር ያለ እቺ በጣም ያንቺ ስታይል ናት። አሁን ጸጉር አሰራር ምንድን ነው የምትባለው? እቺ ጸጉር አሁን ኢትዮጵያ ውስጥ ብዙ አይነት ስም አላቸው አሰራሮች። ጸጉር እቺ ምናዊ ናት? አረ ምንም ስም የላትም። በቃ ዲናዊ የሆነች ነገር አሁን በግጥም ጸጋዬ ቤት የሚባል ግጥም አለ። ዲናዊ የሆነች ጸጉር አሰራር ተለምደዋታል ሌሎችም ሴቶች ጸጉርሽ እንዲህ ላይ እንዲህ ቆለል ነገር ብላ እኔ በራሴ ላይ ነው ማለት ብዙ ሰው ላይ አላየኋት። ታምራለች፣ ልዩ አድርጋሻለች። አንቺ ስም አላት ግን? ስም የላት። ያው ሲያምርብህ አይደል? ሲያምርብኝ ወደድኩት አደረኩት እንጂ ስም የላት የላትም። ስለዚህ ከዛሬ ጀምሮ አድማቾች ዲና ቁርጥ ብለናታል። አልበሙ ልትሰሪ ነው እዚህ የመጣሽው ወይስ ደሬ ማናጀርሽ ነው እንዴ? ላንቺ ኮሜዲያኑ ደሬ በጣም ወንድሜ ነው አይደል? ማናጀሯ ነው አለኝ እኮ ሰይፉ ፋንታውን በቀደም ስናወራ እስኪ ከማናጀሯ ጋር እና ደውዬ ክቡርነቱ እባክዎ እንደው በማናጀር በኩል ነው የሚሄደው ከዚህ በፊት ከቴዲ አፍሮ ጋር ለማውራት በማናጀሩ በኩል ነው የሄድኩት እና እንዲህ አይነት አካሄዶች እየመጡ ነው። አሁን ቀጥታ ድምፅ አትገኝም እና በዚህ አጋጣሚ ኮሜዲያን በቅርቡ ያገባል ደረጀ መልካም ጋብቻ እንላለን ለደሬ። እንኳን ደስ አለ ደሬ። በሱ በኩል ነው የመጣሁት እኔ አካሄዱ ነው ቃለኝ ሰይፉ አቶ ደረጀ ግርማዊነቱ ምናምን ብዬ ማናጀርሽ አይደለም? አይ ወንድሜ ነው። ደግሞ ማናጀር ደግሞ ትዳር እኮ ቢዚ ነው አሁን ጊዜ የለውም። አዎ አሁን ትዳሩ ማኔጅ አድርገው ከለሱ ምን የመጣሁት ብለሻል አሉ። አይ በአጋጣሚ እንደዛ መሆኑ ደስ ብሎኛል። እኔ እንዲያውም ቀድሞ የሚመጣ መስሎኝ ነበረ። መጥቶ ተመልሶ ነበር የመሰለኝ እዛ እያለሁኝ። አሁን በዚህ ሰዓት መሆኑ ደስ ብሎኛል እኔ እዚህ በመሆኔ። ቀድሜ የሚሄድም ቢሆን ኖሮ ያው መምጣት አይቀርም ነበር አጋጣሚ ወረቀት ምናምን ስለጨረስኩ እንጂ ደስ ብሎኛል። እንኳን ደስ አለ በድጋሚ ይላለሁ። ጥሩ ነው እንግዲህ ማይን ነገር ብዙ ነገር አስበናል መሰለኝ ሰርጉ ላይ ምን ዘፈን ነው ሰርፕራይዝ ነው የሚደረገው ጊዜ ሲደርስ። ምንም እዚህ ትቆያለሽ? ቆያለሁ አይደል? አልበሙ እዚህም እዛም ነው የሚያልቀው አሁን? አዎ እንግዲህ ከተለያዩ ሰዎች ጋር ሰራለሁ ብዬ ስላሰብኩኝ እንዳየሁት ቀላል አይደለ፣ ይከብዳል። ከመጣሁ እንኳን ብዙ ጊዜ ያለፈኝ ለመጀመሩም እንኳን ማለት ነው። እና ግን የተወሰነ መንገድ አድርሼው ሄዳለሁ ብዬ አስባለሁ። ግን ቀላል አይደለም፣ ከባድ ነው ለሁሉም። ጊዜውም የለም እኔም እየወጣሁ ስለምመጣ ሙሉ በሙሉ እዚህም ላይ ቁጭ ስላላልኩኝ አሁን ማክሰኞም ሄዳለሁ። እስራኤል አራት ቀን ቆይቼ ነው የምመጣው። ጊዜው ስጄ እስኪ ጥሩ መንገድ አስተካክየው ለመሄድ ሞክራለሁ። እስራኤል ይሄው የሙዚቃ ነገር ነው? አዎ የሚወስድሽ የተለያዩ ሀገሮች ሄደሻል፣ ካናዳ፣ ቶሮንቶ፣ ሌሎች ቦታዎች እንደዚህ በሙዚቃ ነው ትዞሪው? ብዙ ብዙ ዓለም ሄደሻል ማለት ነው ወይ? ብዙ። አዎ ይሄ ስንተኛው ሀገር መሆኑ ነው? አሁን እዚህ ድልበር ስትመጪ ሸገር ሬዲዮ ሩቅ ነው ራቀብሻል? ቅርብ ነው። ከአራት ኪሎ ቅርብ ነው። ስለዚህ አልበሙ እየተሰራ ነው አሜሪካም እዚህም እዛም እያልሽ
አዎ መቼ ይደርሳል የሚለውን እግዚአብሔር ይፈቅድ። ፈጣሪ ይፈቅድ። እንደ ሐሳባችን ያው ጥሩ ለመስራት ነው። እንደ ሐሳባችሁ ብቻ ነው እንደ ሐሳባችሁም ነው? ሐሳቡ እንዳለ ሆኖ እሱ እንዳለ ጨምሯል እኮ። እዚህ ግጥም ዜማ እንደ ድሮ አይመስልሽ? ተወደናል። አሁን ግን ዋጋው ሳይሆን ጊዜውና ጥሩ ነገር የማግኘቱ ጥሩ ነገር የመስራቱ ነው እንጂ ዋጋው እንደውም እኛም ስንሰራ እኮ እንሰራለን። ጥሩ ነው የሚሰራው። የምታገኝበት ከሆነ ማውጣት አለበት። ጥሩ ነገር ለጥሩ ነገር ለመስራት ጥሩ ወጪ ማውጣት አለበት ብዬ አምናለሁ እኔ። በዛ ስራው ጥሩ እንዲሆን ማለት ነው። ግን የለም አሁን ለጊዜው ብዙም እንትን አላልንም። እስቲ እንግዲህ እናያለን ወደፊት። እስቲ እናየዋለን። እነዚህ አሁን በነጠላ ዜማ የወጡት አልበም ውስጥ ይካተታሉ? አይ ምናልባት አንዱ ወይ ሁለት እንጂ እንደሱ አላሰብኩም። ሙሉውን አዲስ እራሱ እኮ እያንዳንዱ አልበም ሆኖ ቁጭ አለ። ድብልቅልቅ አደረገው ሀገሩን እንግዲህ። ስለዚህ ሌላ አዲስ ሙሉ በሙሉ አዲስ ነው። ደግሞ ከልጅ ጋር ማልተመቸሽ ማለት አንዴ ለመድረክ ስትሄጂ ልጁን ሰው ጋር አደራ እያልሽ ነው ትሄጂው? አዎ ያስጠብቅ። ሰው ጋር ሳይሆን ያው የሚጠብቁ ጠባቂዎች አሉ አሜሪካ ውስጥ። አዎ እንኳን ለሰው ልጅ ለውሻ ራሱ ማንተና አለዛ። አዎ ሁሉም ቦታ አለ። በክፍያ አንተ የምታርፍበት ክፍል ውስጥ መጥቶ ይጠብቁላል። የምታርፍበት ክፍል ሁሉንም በቃ የተሟላ አገልግሎት ይሰጡታል ለልጁ። ክፍያ አንተ ነህ እሱን የምታዘጋጀው። ፊት ለፊት አረግለት። አንደኛ ስራውን ይሁን ስወጣ ብዙ ጊዜ በእርግጥ አይመችም። አብሮኝ እንዲሆን ስለፈለኩኝ ነው። ምክንያቱም አንድ ሀገር ሄጂ 4 ቀን ምቆይ ከሆነ በአራት ቀን ውስጥ የሙዚቃው ሰዓት ወይም የምዘፍንበት ሰዓት 3 ሰዓት ብቻ ነው። በአራት ቀን ውስጥ 4 ቀን ምናምን ልትቆይ ትችላለህ። በትራንስፖርት ወይ ሩቅ ይሆንና ቀድመህ ወይ ለትሬሊንግም ለምንም ሪሄርስ ለማድረግ ቀድመህ መገኘት ይኖርብሃል። 4 ቀን አንድ ሀገር ውስጥ የምታጠፋ ከሆነ 3 ሰዓት ብቻ ነው ልጄ ከኔ ጋር የማይሆነው። ለዛ ነው ይዤው የሚሄደው ብዙ ቦታዎች ማለት ነው። ለዛች ለ3 ሰዓት አንደኛ የሚተኛበት ሰዓት ነው። አንዳንዴ ሳይነሳ ራሱ መመጣ የምመለስበት ሰዓት አለ። ካልተኛም ደግሞ አንዳንዴ እንቅልፍ ካልወሰደው ስለማያለቅስ የሚጫወትበት የሚፈልገውን ነገር አዘጋጅተህለት ትወጣለህ። ከማንም ሰው ጋር ይሆናል፣ ወንድም ሆነ ሴትም አብሮ ይሆናል። ጥሩ ነው። ከአባቱ ጋር እንዴት ነው? አባቱ ጋር በጣም ጥሩ። እሱም በስራ ቢዚ ስለሚሆን ነው? ቢዚ አንደኛ ቢዚ ይሆናል። ግን እኔ ከኔ ጋር ቢሆን ደስ ይለኛል። ማለት የመጀመሪያ ይህም ጊዜ ስለሆነ ይሆናል። በጣም ጊዜ መስጠት ፈልጌያለሁ። ለዛ ነው ብርቅ ሆኖብሽ ነው? ልጅ ብርቅ እኛ አልወለድንማ ወንድና ሴት ይለያያል። አይ ናፍቀ ነገርማ በጣም ወንድና ሴት ይለያያል። የአባት ወደ አይችልም የኔ እናት እናቀዋለን እናቀዋለን። በጣም ደስ ይላል። እንግዲህ ዲና አንተነህ እዚህ የመጣሽው ቸገር 10ኛ ዓመቱን በሚያከብርበት ሰሞን ነው። አሁን በቃ ሰሞኑን ሁሉ 10ኛ ዓመታችንን በድምቀት እያከበርን ነው። 10 በ10 እና በበዓላችን ቀን በዓል የሆነች እንግዳ ነው የመጣችሁ። በጣም እናመሰግናለን። ምን ትይናለሽ? እንግዲህ መርቂና እንደ እናት እደጉ ተበንደጉ አይባልም? በጣም አመሰግናለሁ። እደጉ ይባላል እንዴ? ለ ታዲያ ወደ 20 እናድግም እንዴ? እደጉ እደጉ እድሜ ይስጣችሁ ነው የሚባለው። አባባ እደጉ ብሎ እኮ አንዱ ትልቁን ሰው እየመረቃቸው አባባ እደጉ እድሜ ይስጣችሁ። ያው እንግዲህ ከ10 ዓመት በኋላ እኔም ድጋሚ እንዳከብር ይቻኝ። እኔም ተመርቅ መጫለሽ ሄደሽ ነው? ኑሮሽ እዛው ነው? ሄድና መለሳለሁ። ግን ለልጅ ለትምህርቱም ለምኑም እዛም እዚህም እንሆናለን ብለናል። እግዚአብሔር ይፍቀድ። እሱ ይፍቀድ በቃ እንጂ ያው በ20ኛ ዓመት እንግዲህ እንገናኛለን። ለአንቺ አንቺ ማች ግሽ ትልቅ ሆነሽ አልበም ይዘሽ ስትመጪ ድጋሚ እንገናኛለን። አትሄጂም እንደ አንቺ ወደ ቤት እዚህ ልታድሪ ነው? ምንድን ሂጂ በቃ ጨርሰናል። ምንም ዝም ብለሽ ቁጭ ትያለሽ እ ጋሜ በሌላቸው ላንድ ወይ ብርጃን እሺ፣ ሰው ዝም ብሎ ቁጭ ይላል? እንደዚያ ዓይነት እንግዳ አጋጥሞኝ አያውቅም። ተመቸሽ ስቱዲዮ? ቆንጆ ነው፣ አሪፍ ነው። እውነት ደስ ይላል። በቃ ሂጂ ሂጂ፣ ጋሜን በሌላቸው ላይ ሂጂ። ናና ዝማሙ ዝማሜ አሀ ናና ዝማሙ ዝማሜ አሀ ግዲ ጀመረኝ ዝማሜ አሀ ለአነሳሳኝ ዝማሜ አሀ ናና ዝማሙ ዝማሜ ጨዋታ ወዳዴ ናና ዝማሙ ዝማሜ የፍቅር አበባ ናና ዝማሙ ዝማሜ እንደው ሰብሰብ አርገኝ ናና ዝማሙ ዝማሜ ስወጣ ስገባ ናና ዝማሙ ዝማሜ ስወጣ ስገባ ድራ ነው አሉኝ መኖሪያ ቦታ ድራ ነው አሉኝ መኖሪያ ቦታ እንዴት ነው በሉልኝ የኔ ትዝታ እንዴት ነው በሉልኝ የኔ ትዝታ
ያንቺን ትዝታ እንዴት ነው? እንደልሻለን። በጣም አመሰግናለሁ። በጣም አመሰግናለሁ።